አሰላሙ አለይኩም ወራህመቱላሂ ወበረካቱ። አውድና የተከበራችሁ የሳሉ ዩቲዩብ ተከታታዮች እንዲሁም በቴሌግራም የኢስላሚክ ስኩል ቻናል ተከታታዮች በያላችሁበት ሰላም ብያለሁ። ሰላማችሁ ይብዛ ኢንሻአላህ። ከባለፈው የቀጠለ ህይወት ምስቅልቅል የተሰኘ አስተማሪ ጽሑፍ ክፍል 17ን እጅላችሁ ቀርብ ያለው አብራችሁን ቆዩ። وهو غطائي የህይወት ምስቅልቅል ክፍል 17 ሰይድና ጎጃሚው በሚችሉት አረበኛ ቢለምኗቸው አንሰማም አሉ። እኛ ላይ መሳሪያ ተደቅኗል። የልጅቷን ልብስ ታግለው አወለቁት። አንዱ ሳትወድ በግዷ ተውኝ እያለች ብትለምነውም በጉልበት ተገናኛት። እያየን ከንፈራችን እየመጠጥን ዝማል። እሱ ሲጨርስ ሌላኛው ሊተካ መሳሪያውን ተቀበለው። እነሱ ብዛታቸው 4 ናቸው። አሁን ሁለተኛው ተተካ። እየተፈራረቁ ስሜታቸውን ሊያበርዱባት ይነጋገራሉ። አንተ ነቀጥለ ተዘጋጅ ይለዋል። ጎጃሚው በጣም ተናደደ። እናንተ ነግሬያችሁ ነበር፣ ሴት ልጅ ስትደፈር ማየት ሴትነት ነው። ይሄ ነው ሴትነት ማለት። አየህ አለኝ። እኔ ምን እናድርግ? ከአማችን በላይ ነው የተደቀነብን መሳሪያ ተመልከት። እንኳን እሷን ለማዳን ለመሞከር ይቅርና ብንንቀሳቀስ በያዙት መሳሪያ አናታችንን በትኖት አልሁት። ሁላችንም ተንበርክከን እጃችን ወደ ላይ አድርገን ነው። ጎጃሚው ከተንበረከከበት ጎን ሲመለከት ትልቅ ድንጋይ ያገኘ። ጎጃሚው የልጅቱ ልቅሶና እነሱ በሚሰሩት ስራ ንዴቱን መቆጣጠር አቃተው። ያን ትልቅ ድንጋይ አንስቶ ከሶስቱ መሳሪያ ከደቀኑብን አንዱን ራሱን በተነው። ከዛም ተነስቶ ዘሎ የመታውን መሳሪያ ለመቀበስ ሲታገል ሁለቱ የቆሙት የጥይት ሮማታ በአካሉ ያወረዱበት። ልጅቷን ሲገናኛት የነበረው አቋርጦ ተነሳ። እኛም ደንግጠን አሟሟቱ ለሷ ብሎ አስጠላ። ተውኝ፣ ልጆች አባት ነኝ፣ ልጆችን ላሳድግበት ያለው ወዶ አይደለም። ሁሉም ተደናገጡ። ጎጃሚውም አናቱን በድንጋይ የተመታውም ሽፍታው ላይመለሱ ወደ አኺራ ሄዱ። ሰይድን ከተንበረከከበት አስነስቼ እኛንም እንደገሉን ባለ በሌለ ጉልበቴ ይዤው ወደሚታየው ገደል ገባን። ሰይድ እያለቀሰ እኛን ብሎ ነው እኮ የተከተለን፣ እኛን አምኖ ነው። አብሬው ካልሞትኩኝ ሽፍታዎቹ ጋር ሄዳለሁ፣ አንዱን ገድዬ እኔም እንደ ጎጃሚው ግደሉኝ እያለ አስቸገረኝ። እኔም አትሄድም ተረጋጋ ብዬ ጥምጥም አርጌ ይዤው ተቀመጥን። ከተወሰኑ ደቂቃዎች በኋላ አካባቢው ጸጥታ ሰፈነ። የልጅቷ ድምጽ ብቻ ስትጮህ ይሰማል። እሷም እርዱኝ እርዱኝ እያለች ታለቅሳለች። ሽፍታዎቹ እንደሄዱ ተገነዘብ። ሰይድን ለቀቅኩት። ከገደሉ ስንወጣ ልጅቷ የሞተው ጎጃሜ ሬሳ ላይ ተጠምጥማ ታለቅሳለች። ምን ነው እኛ ጋር ሁን ብለን ባለመንሁት፣ እኛ ጋር ሁን ባንለው ኑሮ መቼ ሁሉ ይደርስበት ነበር እያለች ወራጅ እንባዋን ዘረገፈችው። ሽፍታዎቹ እሷን አልገደሏትም፣ ጥለዋት ሂደዋል። በእነሱ አስተሳሰብ ሴትን የማይገሉት ለሴት ክብር አለን፣ ሴትን አንገልም ብለው ከሆነ ተሳስተዋን። ለምን የሴት ልጅ ክብሯ መሞታ ሳይሆን ክብር ንጽህናዋ አቅም የላትም ብለህ ጉልበትህን ተጠቅመህ የስሜት ማብረጃህ አለመሆኗ ነው እንጂ ሞት ለሁሉም የማይቀር ስለሆነ ሁላችንም በጎጃሚው ሞት ከልብ አዝነናል። እያለቀስን በርቀት ፍተሻው አካባቢ ያሉ ወታደሮች ጫካውን እየጣሱ ሲመጡ ይታየናል። ወታደሮቹ እንዳይዙን ከዚህ ቦታ እንንቀሳቀስ አለን ሰይዶ። ልጅቷ መሮጥ መንቀሳቀስ አትችልም፣ እግሯ ተያይዟን። ለምን 2 ሰዎች ተፈራርቀውባታል። እጅና እግሯን ይዘን እስከሚደክመን ድረስ መሮጥ ጀመርን። ብዙ ርቀት ከሮጥን በኋላ እያለከለክን ቆምን። በርቀት ፖሊሶቹ አካባቢውን ቃይተውስ የሚይዙት ሲያጡ የሁለቱንም አስከሬን በመኪናቸው ጭነው ሄዱ። አልሐምዱሊላህ ጎጃሚው ቢያንስ ቀባሪ ያገኘ። ግን ሚስቱ፣ ልጆቹ፣ እናትና አባቱ፣ ዘመድ አዝማዱ መቼ ይሆን የሚመጣው፣ መቼ ይሆን የሚደውለው እያሉ ይጠብቁታል። ከአንድ ሰው ተስፋ ለመቁረጥ መሞቱን ለራሱ ማወቅ ትልቅ ነገር ነው። ሁሉም እስከሚሞቱ ድረስ ዛሬ ወይም ነገ ወይም ከነገ ወዲያ ይመጣ ይሆናል እያሉ ከመጠበቅ የበለጠ ትልቅ ህመም የለም። የመን ረሃብና ውሃ ጥም የለም።
በየመንገዱ የሄድን የየመን ህዝብ የዋህ ነው። የሚበላ የሚጠጣ ይሰጡናል። ክፋት የላቸውም። የእናት ሆድ ዝጉርጉር ይባል የለ። አንዳንድ ሽፍታ ቢኖሩም ግን ክፋት የሚያስለምዳቸው ከሌለ ሀገር የሚመጣ ሰው ነው። ግን ሳውዲ ለመድረስ በቃላት የማይገለጽ መከራ አለው። በተለይ እንደኛ ከሴት ጋር አብሮ የሚጓዝ ሰው ህይወቱን እየገበረ ነው የሚሄደው። ከዛም በሌላ አቅጣጫ ወደ አስፓልት ወጣን። አንድ የየመን ሲመጣ አስቁማን የትብብር መኪና ጠየቅ ነው። እሱም መሻለን። የመኖች በጣም የዋህ ናቸው። ጠይቀዋቸው እምቢ ማለት አይወዱም። ወደ ሆነ ትልቅ ከተማ ደረሰን። ከዚያም ከተማ አንዳንድ ሀበሻዎችን አገኘን። ምሽዋር ቤት የት እንዳለ ጠየቅናቸው። እነሱም አሳዩን። ልጅቷን ምሽዋር ቤት ለማስገባት ወሰን። ለልጅቷም ምሽዋር ቤት ምን እንደሆነ አስረዳናት። እኛ ከሳውዲ የሚልክልን የለም፣ አንቺ ግን የሚልክልሽ አለ። ሳውዲ ለሚገኙ ዘመዶችሽ ደውይላቸው። አየሽ አይደለ የመንገዱን ክፋት ስቃዩን፣ እኛ ጋር ሆነሽ በጫካ መሰቃየት የለብሽም አልናት። እሷም እያለቀሰች አመሰግናለሁ፣ አላህ ጅዛችሁን ይክፈላችሁ። ለኔ ብላችሁ ተሰቃያችሁ፣ ለኔ ብሎ አንድ ሰው ሞተ። ካሁን በኋላ እንድትቸገሩ አልፈልግም አለችን። እኛም ችግር የለውም ይሄ ሰባዊነት ነው፣ ብቻ ዱዓ አድርግልን አልናት። ለኛ ብላ ምሽዋር ቤት ገብታ እንዳትቀር ብለን አሁኑን አስደዊ ብለናት ሳውዲ ለሚገኘው ወንድም ተደወለለት። ሁኔታውን አስረዱት። ወንድሟም ብሩን ልካለሁ አለን። ከዛም በይቻው አላህ ካንቺ ጋር ይሁን ብለናት ልንላይ ስንል እንዲህ አለችን። እናንተ እንደ ወንድሞቼን ማችሁ ወንድሞቼ የማደርጉልኝን ውለታ ነው የሰራችሁልኝ። መቼም ቢሆን እናንተ መራቅ አልፈልግም፣ አድራሻችሁን ስጡኝ አለችን። የሰይድን የተዘጋውን መስመርና የሚስቱን ስልክ ሰጠናት። ከዛም እሷ ጋር ተለያየን። አልሐምዱሊላህ እኛም ይህን የማያልቅ መንገድ በመጓዝ ላይ ነን። ከስንት ቀን ጉዞ በኋላ ሀርጥ የሚባል አካባቢ ደረስን። ደክሞን እርቦን በአካባቢው ምግብ ስጡን ስንል የለም ሲሉን ትራፊም ቢሆን ስጡን እያልን እየለመን እያለ አንድ ሀበሻ አገኘን። ለምን ትለምናላችሁ? የነጻ ምግብ አለኮ፣ ከፈለጋችሁ ሳውዲ ደንበር በራሴ መኪና አደርሳችኋለሁ። ወደዛው እንሄድ፣ ምግብ ቤቱን ላሳያችሁ፣ ቅርብ ነው። እኔም ሀበሻ ነኝ። የሀገሬ ሰው ሲሰቃይ ሲራብ ሲጠማ ማየት አልፈልግም አለን። እኛም ሀበሻ ነው የሀገራችን ልጅ ነው ብለን ረሃባችን ለማስታገስና ለሚቀረው ጉዞ ከነጻ ምግብ ስንቅ ልንይዝ አምነው መኪናው ላይ ወጥተን ምግብ ቤት ወዳለበት ቦታ ጉዟችን አመራን። ወይኔ ሀበሻ አንዱ ላንተ ብሎ ይሞታል፣ ሌላኛው ደግሞ ራስ ወዳድ ባንተ ላይ ይቆምራን። ለካስ አጅሬ የምሽዋር ቤት ተላላኪ ገንዘብ የሚከፈለው የአገሮቹ ልጆች አሳልፎ የሚሰጥ ነው። መኪናውም የምሽዋር ቤቶች ነው። እዛም እንደደረስን ከመኪና እየገፈተሩ አውርደው ሳንወድ በግዳችን በግድ አስገብተው በሩን ዘጉብን። ያስገቡን ቦታ ውስጥ ብዙ ክፍሎች አሉ። ብር የተላከላቸው ሲንከባከባቸው፣ ብር የሚልክ ዘመድ የሌላቸው ደግሞ የኔ ቢጤ ድሃ በቦክስና በሰደፍ ተዘቅዝቆ ተሰቅሎ ይደበደባል። ወደኛ መጥተው እንዲህ አሉን። ከሳውዲ ብር የሚልክላችሁ አለ ወይስ የለም ብለው ጠየቁን። አረ የሚልክልን የለም አልናቸው። ታዲያ ምናሻ ከሳውዲ የሚልክልስ ታጣ ከኢትዮጵያ ታስልክ የለ ቀላል ዘዴ እያለ ብለው እየተሳሳቁ ሁለታችን እግራችን ተባብረው ወደ ላይ አንጠልጥለው እግራችን ወደ ታች አድርገው አንጠለጠሉን። ወይ ስደት! የኔና የኢሰኢድ መከራ ገና አላለቀም። እስትንፋስ የልትቆም መለስ ሄድ እያለች ዛሬ ሳበቃልህ ብላ እየፎከረች ጉልበቴም ተባብሮ ያላግጥብኛል። ትንሽ ተጉዞ ቀጥ ብሎ ይቆማል። እስከ ዛሬ ተጓዙ አሁን ይበቃኛል። ከዚህ አላልፍም ደከመኝ ይለኛል። አንጠለጠሉኝ እኮ ሞቴ ይታየኛል። ከንፈሬም በረሃብ ስንጥቅጥቅ ብሎብኝ በውሃ ጥም ብዛት ደም እየተፋሁኝ በማላውቀው ሀገር በመንደር እንግዳ የማይቻል ዳገት የማይቻል ሜዳ በሌለብኝ ጥፋት የማይፍዳ ዳግሞ ወደ ኋላ አልመለስም። ካሰብኩበት ለመድረስ ተስፋ አልቆርጥም ብዬ የምለፋው ነገን በማሰብ ነው። ፈተናው በዛብኝ ዛሬስ መሞቴ ነው። አንጠልጥለውኛን ደሞ ምን ሊያረጉኝ ነው? ሰው ሞልቶ ሲረክስ በስደት ሲዋኝ ሀገሬ ምናልሽኝ መች አስቀየምሽኝ? ባልበላም ባልጠጣም አየርሽ ናፈቀኝ። ይሄ ስደት ህይወት ዛሬ ሳስለቀሰኝ አንድ ቀን ሳልስቅ እንባ ተናነቀኝ። ታዲያ ምናሻ ከሳውዲ የሚልክልስ ታጣ ከኢትዮጵያ ታስልክ የለ ቀላል ዘዴ እያለ
ብለው እየተሳሳቁ ሁለታችንም እግራችን ተባብረው ወደ ላይ አንስተው አንገታችን ወደ ታች አድርገው አንጠለጠሉን እና ድብደባ ጀመሩን። ከዛም ትንሽ ረፊውና መታው ደግሞ በቦክስ በእርግጫ መቋቋም የማንችለው ድብደባ መቀበል ይዘናን። ወደ ምሽዋር ቤቱ ሰው ይዞ የመጣ ደላላ ብር ካስከፈለ በፐርሰንት ይታሰብለታል። በወርም የሚከፈላቸው ደሞዝ አላቸው። ያ ልርዳችሁ የአገሬ ልጆች ብሎ ያስገባል ልጅ እኛን አሳልፎ እዚህ አምጥቶ መስጠቱ ሳያንሰን እየገፋ የሚያሰቃየን እሱ ሆነ። ሁለታችንም ተንጠልጥለን እጃችን ወደ ኋላ ታስሮ ሲፈልግ በቦክስ በፍልጥ እንጨት ሲያሻውን በመግረፊያ ጎማ ተጫወተብን። ድብደባውን መቋቋም አቅቶን ጩኸታችንና እልቅሷችን ለቀቅ ነው። ደግሞ የሚያሳዝነው የሚያሳዩን ነገር አሳዛኝ ነው። ምሳሌ የሚሰጡት በሰው ልጅ ሕይወት ነው። እንደዚህ ይሉናል፣ አያችሁ ብር የማታስቡ ከሆነ እንደነዛ እንደምታዩቸው ሰዎች እጣችሁ መሆኑ ነው፣ አስቡበት ይሉናል። ከዛም የተንጠለጠልንበት ክፍል ውስጥ በአይናችን ስናማትር ራሱን ስቶ አይኑ የፈጠጠ አለ። የሞተም አይጠፋም፣ የህያው ሙት ከሞትም በላይ ካሉት በታች ደግሞ እኛለን። ወላሂ ያዚያ ክፍል ብልቱ እንዳይሰራ ያረጉት፣ አይኑን ያወጡት፣ እጁ እግሩ ተተቆረጠ፣ ራበኝ ያለ የሚያለቅስ በድብደባ ብዛት ሁለት እግሩ ከጥቅም ውጭ ሆኖ የሚንከባለል። አረ ምን ይቁጡ! ለወሬም አይመች ሰው ሆኖ መፈጠር ያስጠላል። ደግሞ የሚገርመው ከታሰሩ አመት 2 አመት 3 አመት የሆናቸውም አሉ። እኛም ከ3 ቀን ድብደባ አሳልፈን 3 ቀን በድብደባ አሳልፈን ውሃ ጠብ ነው የሚያረጉልን። ምግብ ደግሞ 1 ጉርሻ ይሰጡሃል። ድብደባው ከአቅማችን በላይ ሆነብን። እሺ ተስማምተናል፣ ብር እናስልካለን ብለን ከላይ ወደ ታች ገመዱን ሲፈቱት በጭንቅላታችን ቆምን። ከዛም ከወደቅንበት አንስተው በመሳሪያ ጠግነው እየገፈተሩን ሲያሻቸው በእግራቸው በእጃቸው እያጣፈሩ የምሽዋር ቤቱ ኃላፊው ባለቤቱ ጋር አስቀመጡን። ስልኩን አወጣና እንካ ደውሉ አለን። የሚያውቀው አማርኛ ይሄ ብቻ ነው። ከኋላችን ደግሞ እዚህ ምሽዋር ቤት ያስገባን ከዳተኛው ሀበሻ ብር ካላስላካችሁ እኔ ነኝ የምገላችሁ ይለናል። የሚገርመው የመኖችን ክፉ አረጋቸው የኛው ጥቅም ፈላጊ በወገኑ ደም የጠገቡ ጨካኞች ሀበሾች ናቸው። ሌሎችም ብዙ ሀበሻዎች በደላላ ስራ ላይ ተሰማርተው ከሰው ጋር እየተነጋገሩ የሚያመጡ ምሽዋር ቤት ውስጥ ሰው ደብዳቢ ከበረሃ እንረዳችኋለን እያሉ ምሽዋር ቤት የሚያስገቡ ጨካኞች ሆነዋል። በዛለው እጃችን ስልኩን ተቀብለን ወደ ሀገር በግ ፍየል በሬ ሽጠው ይልኩልናል ብለን በማሰብ የቤተሰቦቻችን ቁጥር ስልክ ላይ ለመጻፍ ስንንቀጠቀጥ መቼም ሰው ቢከዳ አላህ አይገዳም። ድንገት ያልታሰበ የአላህ ነገር 4 ሰዎች በሩን ከፍተው ገቡ። የሳውዲ ነዋሪ ናቸው። ወፍራምና ረዣዥም ናቸው። የምሽዋር ቤቱ ኃላፊ የሚያሰቃዩን ሳይቀር እነሱን ይመለከታሉ። ስለማንም ምንም አያሳስባቸው። አላማቸው መረጃ ደርሷቸው እኛን ለመርዳት ነው። መሳሪያ ይዘዋል። ምሽዋር ቤት የገቡት ሮብሻ ፈጥረው የቻሉትን ሰው ለማስወጣት አስበው ነው። ቅውጥ ያለ ሮብሻ ፈጠሩ። በሩን ከፍታችሁ እነዚህን ሰዎች የማታስወጡ ከሆነ መሳሪያ ተኩሰን ፖሊስ መጥቶ ጉዳችሁ ከሚወጣ ክፈቱና አንድ በአንድ አስወጡ አሏቸው። የየመን ሰዎች ፖሊስ በጣም ነው የሚፈሩት። ለምን ፖሊስ ሰማ ማለት በጣም ከባድ እርምጃ ነው የሚወሰድባቸው። ምንም ሳያንገራግሩ በሩ ተከፈተ። ሊያስወጡን የመጡ ሰዎች መሳሪያቸው እንደደቀኑ እኛንም አንስተው ወደ መውጫው በር ገፈተሩን። መሮጥ የሚችል ሰው እየሮጠ ከዛ አካባቢ አመለጠ። በድብደባ ብዛት የተጎዳ የደከመ በምን አቅሙ ሩጦ ያመልጣል። እርዱን እያሉ ያለቅሳሉ። ግን ሁሉም ነፍሴ ብሎ ራሱን ከዚህ ጉድ ለማውጣት እዛ ክፍል ያለው እዚህ ቤት በሩጫ እየወጣን ነው። የሚወጣው ሰው ብዛት ልነግራችሁ አልችልም። ሴት ወንዱ ከተለያዩ ክፍሎች ወጥቶ አካባቢውን ራቅን። ይገርማል። ለካስ ግፈኛ በዳይ ሲበዛ እንዲህ አይነት ጀግናም አለ። አጃይብ ነው። የምሽዋር ቤቶች እንደፈለጉ እንዳላረጉን አሁን ዝም አሉ። ተኩሰው እንደመቷቸው መሳሪያ ይዘዋል።
የሽጉጥ የድምጽ ሮምታ ፖሊስ ከሰማ ደግሞ ለባለ መሽዋሮቹ ቤቶች ጠንክ ነው። ብቻ ከዛ መሽዋር ቤት አላህ እነዚህን ሰዎች ሰበብ አድርጎልን አመለጥን። አሁንም አልহামዱሊላህ። ውጭ ምን ይላል? ያመለጥንበት መሽዋር ቤት ስሙ አብደል ቀዊ ቁጥር 2 ኻርጥ ይባላል። ትርጉሙ ኃይለኛው ማለት ነው። እውነትም ትክክለኛ ስም ነው። እውነቴን ነው። ዋሽቼ ከሆነ ስደትን የቀመሰው ሰው ያውቀዋል፣ ምስክር ይሆናሉ። መሽዋር ቤት ደግሞ በጣም የሚገርመው ለሴት ልጅ አዘኔታ የሚባል ነገር የላቸውም። ሴት ልጅ የሚደፍሩት ወዳ ሳይሆን ተገዳ በጉልበት ነው። ኢንሻአላህ ክፍል 18 ይቀጥላል።